አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጀንስ ስቶለተንበርግ በቀጣዩ የህዳር ወር የአሜሪካ ፕሬዚደንታዊ ምርጫ ማንም ይመረጥ ማንም ያሸንፍ ዋናው ነገር ግን አሜሪካ በሰሜን አትላንቲክ ጦር ድርጅት ኔቶ ጥምረት ውስጥ እስካለች ድረስ ከሩሲያ ከቻይናና ከሰሜን ኮሪያ ወዲያም ከኢራን ለሚገጥም ችግር ስጋት አይገባንም ብለዋል በሌላም ዜና ድፍን ለምን ከስጋት ላይ የጣለውን የሰሞኑን የሩሲያና የአሜሪካ ውጥረት በተመለከተ የሁለቱ ሀገራት የመከላከያ ሚኒስትሮች በስልክ መወያየታቸው ተሰምቷል ይህንኑ ርዕሰ ጉዳይ በአለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል ከትንታኔ ዘገባው ጋር ትዕግስቱ በቃ ቀለነ ነኝ ይህ ቁርጡ ቀን ሲደርስ ሰርገኛ መጣ በርበሬ ቀንጥሱን አሊያም ለሌባ መድኃኒቱ አደራ ነው የሆነ ወሬ ተሰምቶ እየተራገበ ነው ባለፈው እሁድ ዩክሬን ደርሶ ሳይቸግር ጤፍ ብድርን በሆነው ስሌቷ የአሜሪካን ስሪቶቹን የአታክንስ የጦር መሳሪያዎች ተጠቅማ የክረምን የወደብ ከተማ ሴባስቶፖልን መምታቷና የአራት ሰዎችን ህይወት መቅጠፏን ተከትሎ በሁለቱ ሀያላን መንግስታት መካከል የከፋው ጥረት መካረሩ ይታወቃል ዛሬ በተሰማ ዜና ታዲያ የሁለቱ ሀገራት የመከላከያ ሚኒስትሮች ለመጀመሪያ ጊዜ በስልክ መወያየታቸው ተገልጧል የሩሲያው የመከላከያ ሚኒስትር አንድሬ ቤሉሶቭ እና የአሜሪካዎቻቸው ሎይድ አውስቲን በዋናነት የተወያዩት በዩክሬን እየተካሄደ ባለው ጦርነት ዙሪያ መሆኑን ከሩሲያ የመከላከያ ሚኒስቴር የወጣው መረጃ ያሳያል ከሩሲያ ጋር በከፋ ጦርነት ከሁለት ዓመታት በላይ የገፋቸኋ ዩክሬን በዋናነት የጦር መሳሪያ ድጋፍ የምታገኘው ከአሜሪካ መሆኑ ይታወቃል አሜሪካን ብትሆን በብዙ ቢሊዮን ዶላር የሚያወጣ የጦር መሳሪያ ጥይት ድጋፍ ማድረጓ ይታወቃል። አሜሪካ በሩሲያ ና ዩክሬን መካከል ጦርነቱ ከተጀመረበት ከዚያ የካቲቶር 24ተኛው ቀን የአውሮፓውያን 20225 ቀን ጀምሮ ከ50 ቢሊዮን ዶላር በላይ ገንዘብ ማፍሰሷምን የሚነገረው ሩሲያ በበኩሏ አሜሪካ በቀጥታ የዩክሬንን ጦርነት ተሳትፋ ስትል በከፋ ጠላትነት ትከሳታለች ይህ ሩሲያው የመከላከያ ሚኒስትር አንድሬ ቤሊሶፕ ለአሜሪካዎቻቸው በስልክ ውይይት ወቅት ሲነግሯቸው አሜሪካ ለዩክሬን የምትሰጠው የጦር መሳሪያ ድጋፍ የከፋ አደጋ እንደሚከተለው ይወቁት ነው ያሏቸው ይህ አሜሪካ የመከላከያ መስረበት ፓንታጎን የፕሬስ ክፍል ኃላፊው ጀኔራል ፐትራይደር በሰጡት ማብራሪያ አሁን በዋናነት ከሁለቱ ሀገራት የመከላከያ ሚኒስትሮች ውይይት በላይ አስደሳችሁ ነገር የውይይ ውይይት መስመሩ መዘርጋቱና መከፈቱ ነው ሲሉ ገልጠዋል ይህ ምዕራባውያኑ የጦር መሳሪያ ድጋፍ ለሩሲያ መስጠት ጉዳይ ለሩሲያ በከፍተኛ ደረጃ መሰናክል እንደሆነባትም ይነገራል በዚህ ወር በሩሲያ በተካሄደው ዓለም አቀፍ የብዙሀን መገናኛ ውይይት ወቅት የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፔውቲን አንድ ጥያቄ ማንሳታቸው ይታወሳል ፔውቲን አሉ አረ ለመሆኑ ሞስኮ ስለምዕራባያኑ ባላንጣ አካላት ስለምን የጦር መሳሪያ ታስታጥቀም? ለምንስ የጦር መሳሪያችንን በመላው አለም ከሚገኙት ኃይሎች አንሰጥም ነበር ያሉት ዛሬም የተሰማውና ከአፍሪካ ህጉር የወጣው መረጃ ያንኑ አመላካች ሆኗል የተባለው ፒቢስ ኒውስ በዛሬ ዘገባው በመላው የአፍሪካ ህጉር እንደ ጨው ዘር ተበትነዋል ያለው አሸባሪዎቹን አኛ አሁን በአፍሪካ በከፍተኛ ደረጃ ተስፋፍቷል የሚባልላቸው ሽብርተኛ ቡድኖችና ርዝራዦች ታዲያ በአሜሪካና በምዕራባያን አጋራባሮቿ ላይ እንዲሁም በጥቅማ ጥቅሞቿ ላይ የተጠናከረና ዘግናኝ ጥቃት ለመሰንዘር የእሳት ዶፍና ጎርፍ ማዘጋጀት ሰላማቸውን ዘገባው ያትታል ዛሬ በመላው አፍሪካ ከአልቃይዳ ጋር ግንኙነትም ውህደትም ያላቸው የአይኤስ አልሻባብ ሌሎች ሽብርተኛ ቡድኖች እንዳይነቀሉ ሆነው ሰርኝተዋል ነው የሚባለው አሁን ታዲያ እነዚያ እንደ ዘመሚት የሚርመሰመሱት የአሸባሪዎቹ ኃይሎች በአፍሪካ ህጉር የሚገኙትን የትኛውንም የአሜሪካና የአጋር ጥቅማ ጥቅሞች ቢሉ የትኛውንም ተቋም እያሸተቱና የትቀረሽ እያሉ አበሳል ያስቆጥሩት ጣጣቸውን ጨርሰው ቆመዋል ነው የተባለው ይሁንና ዚ ጉዳይ ለኃጢያን የመጣለ ጻድቃን ይተርፋል ነው የሚሉት የአህጉሩ ንጹሐን ሁሉ ስጋቱ ገብቷቸዋል ለወትሮውም ከስንፍና ከፖለቲካዊ ያለመረጋጋት ከቅሚያና ከዘረኝነት ጋር በተያያዘ የንጹሐን ደም የሚያፈሱትና ህይወት የሚቀጥፉ ኃይሎች በገፍ የሚርመሰመሱበት የአፍሪካ ጉር ዛሬ ላይ ደግሞ ከኒያ የሁለት ጎራ የሀያላኑ መከፋፈል አንጻሩ ምቹ ሁኔታ ተፈጥሮላቸኋል ነው የሚባለው የአሜሪካ የፖለቲካዊ ሚሁን የጦር ኃይሉ ባለስልጣናት በአፍሪካ አጉር ያለውን ጋሃድ አቃውቃውታል በተለይም ደግሞ የመፈን ቅለ ተካሂዶባቸው የወታደራዊ አካላት ሀገር በመምራት መንበር ላይ መቀመጣቸው ያንን ተንተርሶም በነዚያ የምዕራብ አፍሪካ ሀገራት የሰፈረው የአሜሪካ ጦር ኃይል ሀገራቱን ለቆ እንዲወጣ መታዘዙ ለአሜሪካ ጥላቻና መገለል ወዲያም በአፍሪካ አጉር በብዙዎቹ መንግስታት ዘንድ የተጽዕኖ ፈጣሪነቱ ና የህያልነቱ ፀሐይዋን መጥለቋን አስረግጦላቸዋል በአሜሪካ ጦር የአየር ኃይል ዋና አዛዥ ጀነራል ሲኬ ብራውን በቦትስዋና የአፍሪካ የመከላከያ ሚኒስትሮች ጉባኤ የመ የመፈቻ ስነ ላይ በሰጡት ማብራሪያ በአፍሪካ ጉር እግራቸው ገብቶ የነበረው የዋግነር አሸባሪ ኃይሎች መስፋፋት እንዲሁም እነሱን መሰሎቹ አካላት በአፍሪካ የተለያዩና በርካታ ቀጠናዎችን ብጥብጥና ለመረጋጋትን ዘርተዋል ነው ያሉት ሰውየው በዚያ የቦስዋናው የአፍሪካ የመከላከያ ሚኒስትሮች ስብሰባ ንግግራቸው ይኸውላችሁ ነው ያሉት ይኸውላችሁ በአንደኛው የዓለም ክፍል የተከሰተውና ያጋጠመው ነገር በሌላኛው የዓለም ክፍል ሳይደርስ እንደማይቀር ማወቅ አለብን ሲሉ አስረድተዋል የቫግነር ኃይሎች በሩሲያ ቀጥረኛ ተደርገው የሚታዩ ሲሆን ወደ አፍሪካ ምዕራቡ ክፍል ከገቡ ጊዜ አንስቶ ደግሞ በተለይም ከምዕራብ አፍሪካ የአሜሪካና የፈረንሳይን ኃይሎች መግፋታቸውና ከዚያ ቀጠና እንዲወጡ ማድረጋቸው ይታወቃል በአፍሪካ ምድር የዚህ መሰሉ የመከላከያ ሚኒስትሮች ስብሰባ ሲደረግ ለመጀመሪያ ጊዜ መሆኑም የተገለጠው አሁን የአሸባሪዎቹ ኃይሎችና ርዝራዦቻቸው በመላው አፍሪካ በተለይም በምዕራብ አፍሪካ በጊኒ ሰርጥ ና ቀጠናዎች ቀጠናዎች እንዳሸን እየተፈለፈሉ መሆኑ ይገለጣል ከፍተኛው የአሜሪካ የመከላከያ ባለስልጣን በሰጡት ዝርዝር ማብራሪያቸው ከአልቃይዳ ጋር ግንኙነት ያላቸው እንደ አልሸባብ መሰሎቹ በሶማሊያ ጀምአ ኑስራት ኦል ኢስላም ዋ አልሙስሊሚን ወይም በሌላኛ መጠሪያው ጂኒም በሳይል ቀጠና በማሊ በቡርኪና ፋሶ ና በኒጀር በከፍተኛ ደረጃ መስፋፋታቸው ሲገለጥ አሸባሪዎቹ ኃይሎች ወደ ቤኒና ቶጎ በመስፋፋት ማረፊያ ና ወጣ ገባ ማለት መጀመራቸውም ይነገራል በዚያው ልክም የአይኤስ ኃይሎች በምዕራብ አፍሪካ ስር መስደዱ ይታወቃል በዚህ ወቅት አልሸባብ ኃይሉን እያጠናከረና ዳግም እያንሰራራ እንደሆነ ይገለጣል አልቃይዳ ብቻውን እንኳ የትኛውንም ሽብር ለመፈጸምና ደም ለማፍሰስ በጥፍራቸው የቆሙ ከ10 ሺህ በላይ ኃይሎች እንዳሉት ይነገራል ለአልቃይዳ እንዷና ምቿ ስፍራ ከተባለ ደግሞ የሶማሊያን ምድር ብዙዎች ይጠቅሷታል የምስራቅ አፍሪካ ቀጠና ሀገራት የተዳከመን እንዲሁም በሽብር ላይ የለዘባ አቋም ያራምዳሉ የሚባልላቸው መንግስታት እንዳሉበት የሚነገር ስፍራ ነው እንዲያውም አንዳንዶቹ ከህዝባዊ መንግስትነታቸው ይልቅ የብሔረሰብ አቋማቸው አጋድሎ ይታይባቸዋል ይሏቸዋል ገሚሶቹ ደግሞ ስልጣን እንጂ ሰላም የሚለው ጉዳይ የገባቸው ከቶም የተገለጠላቸው አይመስሉም ሰላማዊውና ንጿኑን ሰርቶ እየገበረ የሚኖረውን ህዝብ በዘርና በጎሳ እየከፋፈሉ በዘግናዊ ሁኔታ የሚያጨፋጭፉትን ኃይሎች አቅፈው እሽሩሩ ሲሏቸው የሚታዩትም ሀገራት ይቁጠሯቸው ነው የሚባለው አሜሪካ ከአፍሪካ ሀገራት ጋር ግንኙነቷን ለማሻሻል ና ለማጠናከር ብትጥርም አፍሪካ ያኑ ብዙዎቹ ግን ልቤ ወደ አንቺ ኳደላ ሲሉ ቻይናና ሩሲያን የሙጤ ማለታቸው ይገለጣል የአፍሪካ ጉርባ አሸባሪዎቹ ኃይሎች ይህንን ያህል ሲታመዝ ዛሬ ግን ለሀያላኑ መንግስታት ማስፈራሪያና መዛዛቻ መትረፉ ይነገራል ይህ በንዴ እንዳለ አለም እጅግ አደገኛ በሆነ ጊዜ ላይ እንደደረሰች ተገልጧል ከኪዩባ የሚሳይል ጥፋት ከዚያ የአውሮፓውያኑ 962 ወዲህ አለም በመጨረሻው አስከፊ ጠርዝ ላይ ቆማለችን የተባለው ዛሬ ላይ ይላል ኔቶስ አንድ ገሜዝ ወር በክሪስ ራይት የቀረበው ዘገባ የኒውክለር ጦርነት ከምንም በላይ በቀላል መልኩ አንድም በሩሲያ ሁለትም በቻይናጅ እጅ ላይ ሊከፈት ይችላል ን ያለው ፖለቲከኞቹ የነገር መላሳቸው የሰደድ እሳት መለኮሷን አላቆመችም ከዚያም ውጪ ዛሬ በብዙ መቶ ሺህ የሚቆጠሩ የጦር ኃይሎች ለጦርነት ተዘጋጅተው ቆመዋል ነው የሚባለው እነዚያ የጦር ኃይሎች ደግሞ ጥቃት ለመሰንዘር የተዘጋጁት በሩሲያ ውስጠኛ ክፍል ነው ዛሬ ከሩሲያ ጋር ድንበር የሚጋሩት ፊንላንድ እንድነሱ ኩይድን የዚያን የተቃርኖ ቁልፍ መፍቻ ሳይሆን ይብሱን መቆለፊያ የሚባለውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ጥምረት መቀላቀላቸው በሩሲያ ክንድ እፍ ተብሎ ከሚጠፋ የሻማ ብርሃን ቀድመው የሚጠፉ ሀገራት እንደሚሆኑ ዘገባው በስፋት ያትታል አሜሪካ ከሩሲያ ጋር በጦርነት ውስጥ ላለችዋ ዩክሬን የረብጠ ቢሊዮን ዶላሯን እየመጀረጠች እሳት ላይ የጣለችው በምንም የተነሳ ሳይሆን ይላል የዋሽንግተን ፖስት ዘገባ አሜሪካ በንስራይኗ ከዩክሬን የውሃና የምድር ከርስ ጮልቃ ያየችው ነገር አለ ይላል ያውም በአለም ላይ እጅግ ግዙፍ መጠን ያለው የቲታኒየም የአይረን አውር ክምችት አለነ የሚባለው ከዚያም ውጭ ያቺ ሀገር ዩክሬን ቢዝቁት ቁንጥር የማይል የሊቲየም የከሰል ሀብቶች ሞልተው የፈሰሱባት ሀገር ናት እነዚያ ሁሉም የተጠቀሱት ሁሉም ቢሸጡ ከ10 ዶላር በላይ ዋጋ እንዳላቸው አሜሪካ የዋጋ ተመናቸውን ሁሉ ሳይቀር አውጥታላቸዋለች ዩክሬን ከዚያም ውጭ የተፈጥሮ ጋዝ ክምችት የኒኦን፣ የኒከል የቤሪሊየም ና የ ሌሎች እጅግ አስፈላጊ ወዲም ጠቃሚና የተለዩ ማዕድናቶችን በልዩነት የታደለች ሀገር ኔቶና አሜሪካ ታዲያ ያንን የትሪሊዮን ዶላር መጥመቂዋ ዩክሬንን የሩሲያና የቻይና አይን እንዲያየው አይፈልጉም እናም በዚያ የተነሳ የዩክሬን ጦርነት ሊቆም ከሩሲያ ጋር ከስምምነት ሊደረስ ሰማዩ ዝቅ መሬቷ ከፍ ቢሉም በሰዎችና በዘመናት የሚታሰብ አይደለም ሩሲያን ብትሆን አሜሪካና ኔቶ ሆዷ እያወቀው እኛ ሁለቱ አካላት አይነኳትም ስትል የመጨረሻውን ኃይሏን መጠቀም በጥፍሮ አቆማለች የኔቶ ዋና ጸሐፊ ጄንስ ስቶለተንበርግ ምናልባትም አሜሪካ ስንፍ ወይም ድካም ገብቷት ለሩሲያ ለቻይናና ለሰሜን ኮሪያ መሳለቂያነት እንተርፍ ይሆናል የሚል ብርቱ ስጋት ውስጥ ገብተዋል የሚባለው በእርግጥም ኔቶ በቀጣዩ የአሜሪካ ፕሬዚደንታዊ ምርጫ ትራምፕ የሚመረጡ ከሆነ የህልውናው ጉዳይ ከጃ መለጠ እንቁላልን ነው ይሉታል ትራምፕ በዘመነ ስልጣናቸው ከስድብና ማብጠልጠል ባለፈ ህልውናውን ሊያጠፉት ሲዝቱለት እንደነበረም አይዘነጋም እርሳቸው ዶናልድ ትራምፕ በቀጣዩ ፕሬዚደንታዊ ምርጫ ከተመረጡ እውን እንዳሰቡት ኔቶን ይበትኑት በሩሲያና ዩክሬን መካከል ሰላምን አውርደው ያስታርቁ ወዲያስ በታይዋን ደሴት ጉዳይ ነገር አብራጅ ወይስ እሳት አውራጅ ጊዜው የሚመልሰው ጥያቄ ነው ትንታኔ ዘገባውን ስናዘጋጅ በዋቢነት አርቲኢን አዘር ኒውስን ዘጀፓን ታይምስን ጀሩዛሌም ፖስትን ኒውዮርክ ፖስትን ጋልፍ ቱዴይን